بسم الله الرحمن الرحيم تملسن متنال تملكاتوچاچن አሁንም አልወቅት في حياه المسلم ግዜን በሙስሊም ሀያት ውስጥ ያለውን ቦታና ግዜያችንን በአግባብ መጠቀም ወይም ደግሞ ተንዚም አርገን ስርዓት አሲዘን መሄድ ለህይወታችን ምን ያህል ወሳኝ እንደሆነ ከበድርጋ ያያየን ነገሮችን ያነሳን ነበር የነበረው የሰለፎች ሀያት ምን ያህል ለዚህ ወሳኝና ታላቅ ምሳሌ እንደነበር አንተም ያመጣቸው ምሳሌዎች ህይወታችን እንድናይ ነው والله እኔ ይገርመኛል በድር እነዚህ ይድር ብን ሳቢት ነው መሰለ ሰሃቢ እድሚያቸው ገና የሃዮቹ መጀመሪያ ሆኖ ቁርአንን በሁለት ኸሊፋዎች ዘመንና ስርዓት ውስጥ ቁርአንን የማስተካከል ሐላፍትና ተሰጥቷቸው ቁርአንን በሚጻፍበት ጊዜ ቁርአን በሚጻፍበት ጊዜ ሙራቀባ የመከታተል ሐላፍትና የወሰዱ ሰው ነበሩ ሰይድና አቡበከር ሲዲቅ እኔ ቁርአንን እንድከታተል ከመያዙኝ የሁድን ተራራ ከቦታ ቦታ እንዳንቀሳቀስ ቢያዙኝ ይሻለኝ ነበር ይሉ ነበር ዛሬ ምናልባት ቁርአንን መንቀራው አስተካክለን ስንቶቻችንን ቁርአን ጋር የተገናኘው የተቀራረበነው ስንቶቻችን ነው እነዚህ ሰዎች በእድሜያቸው ምን ያህል እንደተጠቀሙበት ነው ሙአዝ ኢብኑ ጀመል የ20 አመት ወጣቱ ነው ነብዩ ሰለላሁ ዐለይሂ ወሰለም የመን ላይ የየመን ሰዎችን ለመለወጥ የላኳቸው እነ እንተና አርቀም ብለን አርቀም 14 አመት ወጣት ሆኖ ነው እነ ሰይድና አሊ ኢብኑ አቡ ጣሊብ ነብዩ ፍራሽ ላይ ዛለታላቅ ፈተና ራሳቸውን ያጋፈጡት በ20 አመት እድሜ ላይ ነው ሌሎችም ከ20 አመት በታች ሆኑ በጣም በሚገርም እድሜ ላይ ሆኖ የሰሩት ስራና ያሳለፏት የኖሯት ጊዜ ይገርማል እና በተለይ ወጣቱ ላይ ተርኪዝ የሚያደርግ ነው የነማ ሙሻፊን ታሪክ ስታነሳ የነ ኢማም ነወይን ታሪክ ስታነሳ 40 አመት እድሜ ሱብሃንአላህ የሚበሉት ምግብ ያጡ የሚተኙበት ጊዜ እየጠፋ በዛች ጊዜ ውስጥ የሰሯት ስራና ተግባር ቀላል አልነበረችምና ይሄንን ግዚያችንን በትክክል የግዚን ትልቅነትና ግዚያችን በህይወት ላይ ያለውን ዋጋ ስናቀው የምንፈጽመው ተግባር ነው ከዚህ ጋር ተያይዞ ይሄን ግዚያ ትልቅነቱን ስናቀው ምን ይመጣል ግዚያችንን በአግባብ መጠቀምና ተንዚም አልአውቃት አጠቃላይ ሀያታችንን ተንዚም ማድረግ እንዳለብን ያሳያልና እዚህ ጋር በድር እስቲ ይሄንን ግዚያችንን በአግባብ ለመጠቀም በሰዎች አይነት ውስጥ የተለያየ ገጽታ ሊኖረን ይችላል ሰዎች ግዚያችን ጋር ያለን ግንኙነት የተለያየ ሊሆን ይችላል እስቲ ግዚያን በመጠቀም ላይ የሰዎች አህዋል እንዴት ነው ግዚያችንን በአግባብ መጠቀም ስንችለው እንዴት ነው ይሄን ነገር እስቲ ትንሽ ነገር ብንለው ايه اداره الوقت و تايم مانجمنت لاي ግዚያን በአግባብ መምራት ላይ ጥናቶች አሉና አራት አይነት ሰዎች አሉ። በአጠቃላይ ጊዜንና ከምንሰራው ነገር አስፈላጊነት አንጻር ሲታይ አንደኛ ኳድራንት ወይም የመጀመሪያው ግሩፕ የሚባለው ሁሌም አስቸኳይና አስፈላጊ ነገር የሚሰሩ ሰዎች አሉ። ጠቃሚ የሆነ አስፈላጊ በፍጥነት ግን አስቸኳይ ነገር ሁሌም ችኮላ ላይ ናቸው ሁሌም ቢዚ ናቸው እነኚህ ሰዎች ሱብሃንአላህ ሁሌም ጠቃሚ ነገር ነው የሚሰሩት ግን በጣም ችኩሎ ሁሌም ችኮላ ላይ ናቸው ረፍት የላቸው ሁለተኛው አይነት ሰዎች ጠቃሚ ነገር ነው የሚሰሩት ግን አስቸኳይ ያልሆነ ነገር ነው የሚሰሩት ጠቃሚ ነገር ግን አስቸኳይ ያልሆነ ነገር ግዜው ሳይደርስ አድቀድሞ ያዘጋጁታል ቀድመው ነው የሚሰሩት ሱብሃንአላህ ሶስተኛው አይነት ሰዎች አስቸኳይ ነው ግን አስፈልጋ አይደለም አስቸኳይ ነው ግን አስፈልጋ አይደለም አራተኛው አይነት ሰዎች ደግሞ አስቸኳይ ያልሆነም አስፈልጋ ያልሆነም ሰው ስራ የሚሰሩ ሱብሃንአላህ ሱብሃንአላህ አቡበክር የመጀመሪያዎቹ ሰዎች እና ሁለተኛዎቹን ሰዎች አንድ ላይ ማየት ብንችል ሁለተኛው አይነት ሰዎች የሚፈልገው አይነት የጊዜ አጠቃቀም ችሎታ ያላቸው ሰዎች ናቸው ነገሮች አስቸኳይ ከመሆናቸው በፊት አስፈላጊ ነገሮችን ይሰራሉ ሱብሃንአላህ ተማሪን እንውሰድ ዩኒቨርሲቲ ተማሪ መጀመሪያ አመት ተማሪ ግቢውን አለመደም ገና ነው ፍሬሽ ነው ሱብሃንአላህ እንደመጣ እያጠና አይደለም ዘመድ ጥየቃ ይሄዳል ኦር ካፌ ነው የሚያሳልፈው በተለያየ መልኩ ፈተና ሰዓት ይደርሳል ሳምንት ቀረው ይባላል ኤግዛም ሳምንት ሲቀረው ለት ተቀን ማጥናት ይጀምራል ሩጫ ይጀምራል ያድራል ከሰዎች ጋር ይቆራ يعني ጸጉር ማበጠር እንኳን አይችልም ኢምፖርታንት ነው ማጥናት አለበት አርጀንትም ነው በጣም አስቸኳይም ነው ይህ ሰው ውጤታም አይደለም ገና አስቸኳይ ሳይሆን ኤግዛም ሳይደርስ ከመጀመሪያው ወር ጀምሮ ግን ፕሮግራምድ ሆኖ ጊዜውን በአግባቡ እየተጠቀመ የሚያጠና ሰው
አስፈላጊ ስራ ነው እየሰራ ያለው ግን አስቸኳይ አይደለም አስቸኳይ ከመሆኑ በፊት ይጨርሳል ፈተና ሲደርስ ተረጋግቶ ይሰራል ሱብሃንአላህ እኛ ሀያትም ውስጥ ይሄ ነገር በብዛት እናየዋለን ስራዎቻችን ላይ አቅደን እኔ ምንድን ነው የምፈልገው አሁንም ዞሮ ዞሮ ከምንፈልገው ከግባችን ጋር ይገናኛል እኔ የምፈልገው ነገር ምንድን ነው እንዲህ ነው የምፈልገው ስለዚህ ያ ነገር ጋር እንዴት ልድረስ በየቀኑ ይህንን ነገር መስራት አለብኝ ስለዚህ ሰረጋግቼ ሳልቻኮል ያንን ነገር ከመሆኑ በፊት ደርሳለሁ እሰራዋለሁ አኺራም እኮ ይሄ ነው አይደል እኔ አኺራ አለብኝ ጀነትን ፈልጋለሁ ካል ጊዜ አላህ በሰጠኝ ጊዜ ዛሬ ይሰራለሁ ለነገ ዛሬ ነው ነብዩ አለይሂ ሰላቱ ወሰለም የቂያማ ቀን ቢደርስ እጃችሁ ላይ ፈሲላ ሱብሃንአላህ ይችግኝ የተምር ችግኝ እጃችሁ ላይ ይያለች እጁ ላይ ይያለ አንድ ሰው ቂያማ ቢቆምበት ቂያማ ቢቆም ፈሊየግሩስሃ ሱብሃንአላህ ይትከላት ያለ ተረሰላህ ሰለላሁ ዐለይሂ ወሰለም ሙሽ ቂያማ አሁን ደረሰ ተብሎ ጥሎት እንደገና ሄዶ ሌላ ሰላት ወይም ሌላ ላ ራሻ ያደርግም ሱብሃንአላህ በቃ ስራ ላይ ነው አለ ያለው የሚሰራው ስራ ወደዛም ያደርስ ከሆነ እስከሆነ ድረስ ሌላ አይነት ሩጫ ውስጥ አይደለም የሚኖረው አይ አሁን ቢዚ ሆነን የምንኖር ሰዎች መጀመሪያ ቢዚ ከመሆናችን በፊት እቅድ ያለውና የተጠና ስራ ስለማንሰራ ሶስተኛው አይነት ግሩፕ ኢምፖርታንት ያልሆነ ማስፈልጋ ያልሆነ ነገር ግን አስቸኳይ ስራ የምንሰራ ሰዎች ነን እነኚህ ሰዎች ምን ማለት መሰለ በአብዛኛው አሁን ሞባይል አንድ ትልቅ ራስ ምታት ይደወላል የደወለውን ሰው ቁጥር አናቀው ለምን እንደፈለገን አናቀም ግን ሌላ ስራ ላይ ነው ያለን አቋርጠን ግን እናናግራለን ጊዜያችንን ይሰርቀዋል ይሰውይ ምናልባት ከጎረቤት ሰው አቅርብልኝ ሊሆን ይችላል ተሳስቼ ነው ሊሆን ይችላል ላልሆነ ነገር ሊሆን ይችላል አናቀም እኛ ግን እዚህ ጋር መስራት ያለብንን ነገር እንዳንሰራ አስቸኳይ ነው ምክንያቱም ካላነሳ ነው ሊጠፋ ነው ጥሪው ሊቋረጥ ነው አስቸኳይ ስለሆነ እናነሳዋለን ግን ኢምፖርታንት ላይ ሆን ይችላል ለኛ ይሄ ሰርድ ኳድራንት ላይ ፎርድ ኳድራንት የሚባሉት ሰዎች እዚህ ጋር የሚኖሩት ሰዎች አላህ ይጠብቀን ለዱንያም ለአኺራም የማይጠቅም አስቸኳይም ያልሆነ ነገር ቁጭ ብሎ ጫት መቃም ሺሻ ማጨስ ላሁላ ጥቅምም የለው አስቸኳይም ነገር አይደለም ሌሎች ኢምፖርታንት መከታተል ምናምን በቃ አስቸኳይ ነገሮች አይደሉም ጠቃሚ ነገሮችም አይደሉም እምናጠፋው እዚህ ጋር የሰው ልጅ የመጨረሻ ውድቀቱ የሚታይበት ክፍል ነው በቃ ጊዜ መግደል ጊዜ ማባከን ምናምን የምንላቸው ሰዎች እዚህኛው ኳድራንት ላይ ነው ከኝ ስለዚህ አንድ ሰው ስኬታማ ለመሆን ነው የሚሉት ስኬታማ ለመሆን ህይወቱ ላይ ጊዜውን ፕሮግራም ዳድርጎ ሳይቻኮል የሚሰራቸው ኢምፖርታንት የሆኑ አስፈላጊ የሆኑ ግን አስቸኳይ ያልሆኑ ስራዎች ሊኖሩት ይገባል ምን ማለት ነው የመጀመሪያው ኳድራንት አይኖርም ማለት አይደለም ሊኖር ይችላል ሊያጋጥመን ይችላል አስቸኳይ የሆነ መሰራት ያለበት አስፈላጊ የሆነ ነገር ያጋጥመናል ለምሳሌ ቤተሰብ ሊታመምብን ይችላል አስቸኳይ ነው አስፈላጊ ነው ዋናውን ስራችን ጥለን ወደዛ ልንሮጥ እንችላለን ይህ ግን በጣም ናዲር ነው መሆን ያለበት በእኛ ችግር ምክንያት የመጣ መሆን የለበት ከኛ ቁጥጥር ውጭ የሆኑ ነገሮች ሲፈጠሩ ምናስተናግድበት ስለዚህ እቺኛዋ ትንሽ ተሆነና በአብዛኛው ጊዜያችንን መውሰድ ያለበት ሰከንድ ኳድራንት ላይ ሆነን ጊዜያችንን ማጥፋት ያለብን ቀድመን እየሰራን ዒልም ከሆነ እየተማርን ትምህርት ከሆነ እየተማርን ስራ ከሆነ አቅደን እየሰራን የሆነ ስራ መጣ ብለን ሄደን ተሯሩጠን ገንዘብ እዚዛዛ ላ ነጋዴው የራሱ የሆነ ፕሮግራም ያለው ሰው ሲሆን ህይወታችንን በደንብ በስርዓት መምራትና ቀደም እንዳልከው አንዱ የስኬታማነት ነጥብ ለአንድ ሙስሊም ወጣት ሙነዘም መሆን ጊዜውን ቫልዩ ሰጥቶ ጊዜውን ደግሞ በስነ ስርዓት መጠቀም መቻል ነው በስነ ስርዓት ለመጠቀም ደግሞ አሁን ያላቸውን ነገሮች መጠቀም የተሻለ ውጤታማ ያደርጋል ፓራግራፊክ በድር ማለት እንዳልነው አሁን ትልቅና መሰረታዊ ነገር ሁለት መሰረታዊ ነገሮች ላይ ነው ትኩረት አድርገን ዛሬ በዚህ ሐለቃችን ያጠነጠን ያለ ነው በዚህ ፕሮግራማችን ያጠነጠን ያለ ነው ጊዜን በአግባብ መጠቀም ያኒ ነገሮችን ተንዚም ማድረግ ወይም በስርዓት ማስሄድ መወሰን መቀደም ያለበትና መታአኸር መዘግየት ያለበትን ነገር በኒዛም ማስሄድ ይሄ
ሁለቱ ተያያዥነት ያላቸው ነገሮች ናቸው። ሰው ለጊዜው ግምት ሲሰጥ ስርዓት ማስያዝ ያለበት ነገር በወቅቱ ያስያዘ ይመጣል። ዛሬ ለዛ ነው አሁን በወጣትነት የሚሰሩ ስራዎች እርጅና ጋር ሲመጡ ይቆጫሉ። አንድ አንዴ ካልተሰሩ ለይተሸባቡ እንደሚለው ያውዱ فاسالو አዎ እንዲው ለጃኢም ለአخبرته ما فعل به مشيخه او شيوخه ወጣትነት አንዴ ተመልሶ መምጣት ቢችል እርጅና ያሰራብኝን ስራ ነገረው ነበር ማለት በወጣትነት የመስራት እየቻልኩ ያመለጡኝ ያልሰራኋቸው ስራዎች አሉ የሄዱብ ነገሮች አሉ ሂደዋል እነዛን ነገሮች እንዴት ነው ለመልሳቸው የምችለው ፈዋተል አዋን ዛሬ ልቅራው ብላ አምሮ ይደክመዋል ዛሬ ላብበው ብል ማያዝ የምችልበት አቅም ጠፍቷል ሂጄ እንዲ ላድርግ ብል ሐላፊነቱ ተደራርቧል ጊዜ እየተጨናነቀ ነገሩ ከጄ ይወጣ ከኔ አቅም በላይ ይሄደና ያለው ዛሬ መስራት ያለብኝን ለነገ ዛሬ መስራት ያለብኝን ሰርቼ ከሆነ ግን ነገ የቤት ስራ አይሆነኝም። ዛሬ የሰራሁትን ነገ የማጣጣምና ያን ነገር በአግባብ መጠቀም ሂደት ውስጥ ይገባልና ይሄ ነው በእኛ ሀያት ውስጥ ያለው ተጨባጭና ትልቅ ነገር በድር እና እኛ ላይ ወጣት ላይ የሚታየው ክፍተት ደግሞ ይሄ በውስጣችን ላይ የለም። ይሄን ተጨባጭ እየፈጸምና እየተገበርን አይደለንም ያለ ነው። ይሄ ተጨባጭ ሀያታችን ያጠፋብን ስለሆነ እንዴት አድርገን ነው ጊዜያችንን ግምት የምንሰጠው? እንዴት አድርገን ነው ለጊዜያችን ቦታና ትልቅነት ሰጥተን ጊዜያችንን በአግባብ መጠቀም የምንችለው? ይሄን አየር ግዴታ መፍጠር እንዳለብን ይሰማናል። ለዚህ እስላም ያሳየን መነሻ የሆነን ነብያችን ሰለላሁ ዐለይሂ ወሰለም የሕይወት ተሞክሮ ሞዴል የሆኑን ሁሉንም سنመለከታቸው በእስልምና ታሪክ ውስጥ የሕይወት ስኬት ያመጡትን ሰዎች የለውጥ አራማጅ ተብለው የሚታሰቡት ሰዎች በጊዜያቸው በአግባብ የተጠቀሙ ሰዎች ናቸው። በኢልሙም በሕክምናው ዓለምም ነብዩ ሲና ረህመቱላህ ዐለይ በአንድ ሌሊት የሚተኙበት ጊዜ ነገር ነበር። በጣም ጥቂት ጊዜያቶች ነበር የሚተኙት። በጣም ውስን ሰዓት ነበር በመኝታ ላይ ያሳልፉ የሚችሉት። ከዛ ውጭ ያለችውን ሰዓት አንዱ የማንበቢያ ጊዜ ነው፣ አንዱ የመጻፊያ ጊዜ ነው፣ አንዱ የሆነ ቅጥራህ ማድረግና አዲስ ግኝት የመፍጠሪያ ጊዜ ነው። እንዲህ ያደረጉ ሁሉን ነገር ይጠቀሙባት ነበር ጊዜያቸውን። ያኒ ለዚያ ነበር አንዱ ዓሊም አንዱ ወጣት የሆነ ጉዳይ ላወራው ተፈልጋለሁ ላቁሞት ሲሎት ስቲችን ፀሐይ ማቆም ከቻል ካቁማት አሉት። እኔ ይሄደችብኝ ነው እሷን መከተል ይገባኛል፣ ጊዜው ያለፈ ነው፣ ጊዜን በአግባብ መጠቀም ይገባኛል። ስለዚህ ነው እስልምና ጊዜን በሶስት ከፍሎ ይመለከታል። ሶስት መሰረታዊ ነገር ላይ አድርጎ ያያል። ይሄን ነገር ተንዚም አድርገን እንድንሄድበት ነው። ማዲ ያለፈው ጊዜያችን የትናንት ለት አለ፣ የዛሬው ሐድር ወይም ደግሞ አሁን ያለንበት ፕሬዘንቱ ጊዜው አለ፣ ሶስተኛው ሙስተቅበል ወይም ደግሞ ፊውቸር ተብሎ የሚታሰበው የቀጣ ሐያትና የነገዋ ዕለት ናት። እነዚህን ሶስቱ ነገሮች ልክ ያልካቸው ነገሮች ላይ ልንጠቀም ስንፈልግ አንዳንዱ ሐያቱን በተረት ይገፋል። የትናንትናን ታሪክ ያሰበ አንድ ስራ ሳይሰራ የሚጠቅመውንም የማይጠቅመውንም ይያወራ ይኖራል። ሙተአልቅ ቢልማዲ በማዲ በትናንትና ጊዜ አምሮ የተያዘ እንዲህ ነበርን እንዲሆን ይያለ እሱ ለመሆን ሳይዘጋጅ ለዛሬ መስራት ያለበትን ሳይሰራ ሀያቱን እየገፋ ያለው ወጣት ይገኛል። ከዛ ውስጥ ነን ያለነው በሰጋለው። ሁለተኛው ያኒ ዛሬን መጠቀም ሳይችል ይሄው ነው ስለ ትናንትና ያሰበ ስለ ነገ እንዲሁ ዛሬን በአግባብ ሳይጠቀምበት በከንቱ ላይ ያሳልፎ ይችላል። ሶስተኛው ደግሞ ያኒ ሙስተቅበሉ ጋር ብቻ ሁልጊዜ የነገን ዓለም ብቻ ያሰበ ዛሬ እንዲሁ ያለፈበት ያለ ሰው ይኖራልና እስልምና ሶስቱን አቆራይቶ ነው። የትናንትን ጊዜ ለታሪክ መማሪያ እናረጋዋለን። ትናንት ያለፈችውን ጊዜ ምን ኸይር ሰራሁ ምን ሸር ሰራሁ ምን ጥሩ ነገር ጨመርኩ ምን ቀነስኩ ይያልኩኝ የማስተካከልበት ጊዜ። ትናንት ላጠፋሁት ያኒ ተውበት አደርጋለሁ። ዛሬን የተሻለ ነገር የትናንት የቀረው ነገር ትናንት ያለፈችው መጥፎ ቀን ዛሬም እንዳትደገም ይባስ ብላ እንዳትከፋ ዛሬ የሆነች ነገር ሰርቼ ማለፍ እንዳለብኝ ወስናለሁችን ተንዚም አረጋለሁ። ሁለት ዛሬዋ ቀን ደግሞ እንዳትሄድ የዛሬ የዋን ቀን መጠቀም ያለብኝን ስራ ሰራለሁ። በሶስተኛ ደረጃ ደግሞ ምን አደርጋለሁ የነገን ዕለት ደግሞ ኸይር እንይትበታለሁ። ኢንሻአላህ ከደረስኩ ይሄን ሰራለሁ በያስባለሁ፣ ከደረስኩ ሰራዋለሁ፣ ካልደረስኩ በንያ ያገኘዋለሁና እነዚህ ሀያታችን ተርቲብ ነው፣ ተንዚም ነው። በተንዚም መኖር የቻለ ሰው ነው ነጃ ሊወጣ የሚችለው። ለዚህ ነበር ረሱል ሰለላም ሰሃቦቻቸውን ሙስተቅበል አንዳንድ ጊዜ የማይጠበቅ ወቅት ላይ እንዲህ ቦታ እንዲህ እናደርጋለን ወደፊት ሩምን እንከፍታለን እያሉ ሰው ሁልጊዜ የሆነ ነገር እንዲኖረው ነው በጊዜው ለዛ ነገር ራሱን ዛሬ ማዘጋጀት እንዲችል እንዲለውጥ የሚያደርጋቸው ነገሮችና እኛ የጠፋብን ይሄ መስለኛል። እንዳልከው በረከተል ኡምሩ ተነስተዋል፣ የድሜውና የጊዜው በረካ ተነስተዋል ይመስለኛል። ጊዜያችን እንዲሁ ያለፈ የሚጠቅም ነገር ሳናስቀምጥበት በተንዚም በስርዓት ሳንሰራው አንድ ነገር ለኡማው የሚበጅ አንድ ነገር ራሳችንን የሚጠቅም ለማህበረሰቡ የሚያበረክተው አንድ خیر የለው ነገር ጥሎ ይሄድብን ይሆናልና ይሄ ድሜ እንዲሁ ያለፈ ነው። መቼም እኛ በተለምዶ እድሜ ሲገፋ እድሜ ጨመረን እንላለን በድሩ፣ ነገር ግን ሐቂቃው ሲታይቅን ያነሰ ነው ይሄደው እየቀነሰ ነው የሚሄደው። ሰው 50 አመት ሲሆነው ለመኖር የተወሰነለት ጊዜ 60 አመት ከሆነ ትልቁን ጨርሶት የቀረው ትንሹ ነው። ያቺ የቀረችው አስሯናትና እንዴት መጠቀም አለበት ግድ ነው። 30ዎች ውስጥ ገብተናል እኛ እንግዲህ ህፃናቶች አይደለንም። ያለፈው 30 አመት ምን ተጥሎበት አልፏል? ምን خیر ይዟል? ይሄን ነገር ተንዚም አድርጎ የሚሄድ ነገር አሳሳቢ ይመስለኛል። እዚህ ላይ ነው ዘከላ خیر አሁን ያልከው ነገር አለና በረከተል ዑምር
ይመጣል ኢንሻአላህ ኢንሻአላህ በዚህ ሐለቃ በተለይ ባረከላህ ፊክ በአላህ ፈቃድ ተመና ዘልክ እንወስናለን በአላህ ፈቃድ ሁላችንም ያነሳናቸው በርካታ ነጥቦች አሉ ሂጅዲያ ሙባደራ ኢጃቢያ ብዙ የተነጋገርንባቸው ወሳኝ ነጥቦች አሉና እነኛን መሳሪያዎች ተጠቅመን በአላህ ፈቃድ ወደዛ ሲስተም እናስገባቸው ግዚያችንን سنሰዋ ኢንሻአላህ ወተከላፊክ ከታማ በረካ ያለው ህይወት እንኖራለን የሚያጓጓ ነገር ይያለ ግዚያችን ያጣበበና ያለው በድር ግዴታ መቋጨት እንዳለብን ይስማናል ዛሬ ይዘን የተነሳ ነው በወጣቱ ላይ የግዚያን አሳሳቢነትና የግዚያን ወሳኝነት ነው ግዚያችንን በአግባብ መጠቀም ህይወታችንን በስርዓት መምራት ህይወታችንን ለስኬት ያበቃዋል ከውድቀት ይታደገዋል ስለዚህ ትልቁ መፈክራችን ግዚያችንን በአግባብ እንጠቀም የሁለት ሀገር ስኬት ይዘን ለመውጣት ይሄን መፈክር አድርገን እንንቀሳቀሳለን ግዚያችንን በአግባብ ተጠቅመው ራሳቸውን ማህበረሰብን ትውልድን ከሚቀይሩ ሰዎች አላህ ያድርገን ይላል ዛሬ የምንሰናበታችሁ እናንተ ጋር በቀጣይ ያለቃን ለመገናኘት ምንጓጓላችሁ ትልቅ የኡማው ተስፋ ይወጣት ኃይል አላህ ከእናንተ ጋር በሰላም ያገናኘን ይላል የዛሬውን ትምርታችን በዚህን ጨርሳለን ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ